ተመልካቾቼ እንደምን አላችሁ? አሁን የማሳያችሁ የተልባ ወጥ አሰራርን ነው። ለተልባ ወጥ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። እርጥብ ጤና አዳም ፍሬ፣ ድልህ፣ ጨው፣ ድንብላል፣ ዘይት፣ የተቆላ ተልባ፣ ድቅቅ ተደርጎ የተከተፈ ነጭ ሽንኩርት፣ ቀይ ሽንኩርት ድቅቅ ብሎ የተከተፈ፣ ያልተቆላ ተልባ፣ መፍጫ። ይሄ ተልባና ይሄ ተልባ አንድ ናቸው። የሚለያዩት ባቆላል ነው። የተቆላውና ያልተቆላው ምን እንደሚመስል ላሳያችሁ ብዬ ነው። ምክንያቱም ይሄኛው ላላወቀ ሰው ያስቸግራል። ተልባን በምንቆላበት ጊዜ የተልባ ብጥብጥ ብዬ ስሰራ እዛ ላይም ገልጫለሁኝ አለ ቪዲዮ ላይ። ተልባን ለወጥ በምናዘጋጅበት ጊዜ ጥቁር ቡኒ አድርገን ነው የምንቆላው። ነጭ ከሆነ በጣም ጥቁር ቡኒ ያልሆነ ከሆነ ይማልጋል፣ ተልባ ስለሆነ ማለት ነው። እና አቆላሉ ወሳኝ ነው። ይሄን ነው የምጠቅስላችሁ። ሌላው ምንም ችግር የለውም። ይሄንን ስለማልፈልገው አነሳውና እዚህ ይቀመጣል። ወደ ስራችን እንሄዳለን። ተልባው መፈጨት ስላለበት እፈጫዋለሁ፣ ወይም ደግሞ በሙቀጫ ይወቀጣል እንደ ሀገራችን ከሆነ። በቅቶታል አሁን። እሺ አሁን ስራችንን እንጀምራለን። እሳቱን እለኩሳለሁ። ዘይት ይጨመራል። ሽንኩርቱን እጨምራለሁ። ከዛ በኋላ ቶሎ እንዲደርስ እሳቱን ከፍተኛ ላይ አደርግና እዚሁ ሆኜ አቁላላለሁ። እንገናኛለን። አሁን በደንብ አቁላልቻለሁኝ። ድስቱ ራሱ እዚህ ጋር እንዳይጠቁርና እንዳይዝ እዚች ሆኜ ነው ያቁላላሁት። በጣም የሚደንቀኝ ቢኖር የኛ የወጥ አሰራር ሽንኩርት ላይ ስናቁላላ በጣም ነው ጊዜ የሚወስደው። ይቺ ራሷን ትንሽ ነው የምትመስለው፣ ግን ቆይቻለሁ እቺን ሳቁላላ ማለት ነው። እንደዚህ አጋማ መምሰል ስላለበት። ስለዚህ አሁን ነጭ ሽንኩርቱን እጨምራለሁ። አሁንም አቁላላለሁ ትንሽ። ነጭ ሽንኩርቱ ሲጠበስ የራሱ ጣዕም አለው እና መጠበስ አለበት። ጥብስ ብሏል፣ ይበቃዋል። ድልሁን እጨምራለሁ። በድልህም በአዋዜም በብትን በርበሬ መስራት ይቻላል። ይሄ ድልህ ነው። እያየሁ ነው እንዳይበዛብኝ። ትንሽ ልጨምርባት ኮስተር ትበል። እንዳያችሁት እስካሁን ምንም አይነት ውሃ አልጨመርኩም፣ በራሱ ነው። አሁን ሙቅ ውሃ ከጎን አለኝ። ትንሽ ጣል አረግና በርበሬውን አቁላለዋለሁ። መቁላላት አለበት ጣዕሙ ቆንጆ እንዲሆን። ድልህ ነው፣ እንደ ብትን በርበሬ አይሆንም፣ ግን ሲበስል ደግሞ የበለጠ ይጣፍጣል።
በመቀጠል ድንብላል ቅመሙን እጨምራለሁ። የቅመሙ ብዛትም እንደሚሰራው የወጥ ብዛት ነው ማለት ነው። ቀጥዬ ጨው እንዳይበዛ በኋላ አስተካክላለሁ። አሁን ይበቃዋል። ጠብ ጠብ እያረኩኝ አቆላልቻለሁ። ቆንጆ ነው። እከልሳለሁ። በሚከለስበት ጊዜ ውሃው እንደ ሽሮ አይደለም። በአንድ ጊዜ ብዙ ውሃ ከልሰን ተልባው ብዙ ሊሆንብን ይችላል ወይም ሊያንሰን ይችላል ስንሰራ ወጡን ማለት ነውና ትንሽ ውሃ እንከልስና ተልባውን እያየን ነው ቅጥነትና ውፍረቱን የምናስተካክለው። አሁን እኔ ጨምራለሁ። ውሃው ሙቋል። ይበቃኛል ይሄ። እሺ መፍላት ሲጀምር ተልባውን አሁኑኑ ጨምራለሁ ማለት ነው። ወዲያው ነው የፈላው፣ ምክንያቱም ውሃው ሙቅ ውሃ ስለሆነ። አሁን ተልባውን እጨምራለሁ። እሳቱን ልቀንስ። ውፍረቱን አሁኑኑ ብዙ እንደ ሽሮ አይወፍርም። ልጨምር፣ ምክንያቱም የወፈረ እንኳን ከመሰለኝ በሙቅ ውሃ ያስተካክላለሁ። የወጡን ብዛትና ማነስ በዛ ነው ማስተካከል የምንችለው። በርከት ይበልልኝ ለኔ። አያችሁ እንዴት እንደሆነ። እኔ አሁን ይሄን ሁሉንም ልጨምር። ትንሽ በሰል አደርገዋለሁ። እንገናኛለን። አሁን እከልሳለሁ። ለመከለስ እንግዲህ ውፍረቱን ማየት ያስፈልጋል። ስናወጣ ወይም እንጀራው ላይ እንዲህ ነው ቁጭ ቢል የሚሻለው ወይም ትንሽ ቀጠን ይበል ብለን መወሰን እንችላለን። ከተፈለገ እንዲሁ መተው ይቻላል። ካልተፈለገ ደግሞ ትንሽ ቀጠን ማድረግ ይቻላል። ሌላው ደግሞ እንደ ሽሮ ወይም እንደ ማንኛውም የእህል ወጥ ካሁን በኋላ ብዙ ባይንተከተክ ምንም ችግር የለውም። ምክንያቱም ቁሌቱን በደንብ አብስለናል፣ ተልባውን በደንብ ተቆልቷል። ስለዚህ ምንም ችግር የለበትም። አሁን እኔ እንዲህ ሳረገው ወፈር ብሎብኛል። ትንሽ እጨምራለሁ። እስቲ ላማስለው። አሁን ትንሽ አበስለዋለሁ። የሚቀረኝን ማጣፈጫ ጨምራለሁ። አሁን ጤና አዳም ፍሬ ጨምሬያለሁ። እርጥብ ቢሆን ጥሩ ነው። የኔ ረጠብ ያለ ነው። ካልሆነም እንግዲህ የግድ እርጥብ ይሁን የሚል ነገር የለም፣ መጨመር ትችላላችሁ ማለት ነው። ምክንያቱም ባለን ነው የምንጠቀመው እና አሁን ይሄ ቆንጆ ሆኗል። ትንሽ ይብሰል። የጤና አዳሙም ጣዕም ወደ ወጡ ይሄድ። እንገናኛለን። እየጨረስን ነው። አሁን ጨርሻለሁ። እሳቱን አጠፋና ለገበታ እንገናኛለን። ወጤን ሰርቼ ጨርሻለሁ። ይህን የተልባ ወጥ የሰራሁት ልክ ድሮ እንደሚሰራው ነው። ድሮ እንደሚሰራው ነው ሊያስብለኝ የቻለበት ምክንያት የጨመርኳቸው ነገሮች በፊት ሲሰራ እንደዚህ ነው።
አሁን የማይለወጥበት ምክንያት የለም። የተለያዩ ቅመሞችን መጨመርና መቅመስ ይቻላል። በዛ መልክም መስራት ይቻላል። እንግዲህ ተመልካቾቼ የዛሬውን ስራ ሰርቼ ጨርሻለሁ። እናንተም ስሩትና ቅመሱት። ቆንጆ ነው እና ደህና ሁኑልኝ። በሌላ ስራ እስከምንገናኝ ድረስ አንድ ነጥብ ላስታውሳችሁ ብዬ ነው የተመለስኩት። ምክንያቱም ይሄ ተልባ ብዙ ጊዜ የሚሰራ ስላልሆነ አንዳንዶቹ ላያውቁት ይችላሉ በምን እንደሚበላና በእንጀራ እንደ ማንኛውም ወጥ የሚበላ ነው። ይህንን ነው ነግራችሁ የፈለኩት ማለት ነው።